Topis gesehen habe. Topis, ich hab es in Yana to Mama. Oh, ich hab es, ich hab es in Yana to Papa. Oh, ich hab es, ich hab es in Yana to Mama. Oh, ich hab es, ich hab es in Yana to Papa. Salam fikr kananta gara zana belu betopistara bumbe bumbe bumbu yemale ho kandinet gara yay topis kise no banzabe sabes ma kraino mam እሺ ልጆች እንዴት ናችሁ ሳምንቱ እንዴት ነበር ቆንጆ ነበር አይደለ ታዲያ ከባለፈው ሳምንት ጀምሮ ልጆች እንዳጠፉ ራሳችሁን መጠበቅ እንዳለባችሁ የተለያየ ፕሮግራም እየሰራን ነው በዚህ ሳምንት ደግሞ ራሳቸው ልጆች መጠንቀቅ አለብን ይላሉ ከዚህ ቀጥሎ እንጋብዛቸዋለን ሰላም ሚለና ዳነ ባላለው እድሜ 13 ነው ልጆች እንዴት ራሳችንን እንደምንጠብቅ ብሌና ዳነና ሌሎች ልጆች ይነግሩናል አመሰግናለሁ ልጆች በየአካባቢው የጠፉ ስለሆነ ራሳችንን ከዚህ አደጋ መጠበቅ አለብን እናም ከትምርት ቤት ስንመለስ የወላጆቻችንን ስልክ ቁጥር መያዝ አለብን ከማናቀው ሰው ምንም ነገር መቀበል የለብንም የማናቀው ሰው መኪና ውስጥም መግባት ያለብንም እናም የወላጆቻችንን ምክር መስማት አለብን አመሰግናለሁ እኔ መንገድ ላይ ሲሄድ የማላቀውን ሰው በፍጹም አላናግርም ስለሚያክስልህ ከመምሩ ሰንቶ ተከተለው ሮጠ ለሲስ ፖሊስ ጠርቶ ጋሺ ፖሊስ ማሮጠ ጓዱን ይዞ ማረፊያ ቤት ገባ ሌባውም ተይዞ ጋሺ አቃቤ ህግ ፖሊስ ተረርቶ ፍርድ ቤት ከሰሰው አዲስ መዝገብ ከፍቶ ጋሺ ዳኛው መጡ ጥቁር ካባ ለብሰው በሌባው ፈረዱ ወንጀል መቅጫ ጠቅሰው ማሙሽም ደስ አለው ፍትህ በማየቱ ማረሚያ ቤት ሲሄድ ሌባው በጥፋቱ ሰላም ሲሆኑ ሁሉ እኔ